መንፈስ ቅዱስ አሃዱ አምላክ አሜን። ይህ በማህበረ ተዋህዶ ኦርቶዶክስ ኪነ ጥበብ ክፍል እየተዘጋጀ የሚቀርብላችሁ ዳርሜ የተሰኘው ሳምንታዊ መንፈሳዊ ጭውውት ነው። ደራሲ ናፍቆት ተስፋዬ፣ ተዋንያን አይናለም እንደ ዳርሜ፣ ሜሮን እንደ ፋጡማ፣ ፋንታነሽ እንደ ህይወት፣ ሰብለ እንደ ክርክም፣ ናፍቆት እንደ ፍጹም ናቸው። ዳርሜ ክፍል 11 እነሆ። ዳርሜ ያስጠሁት አንደኛ የተጋብኦ ወይንም
ምዕመኑ ወደ ቤተ ክርስቲያን እንዲሰበሰብ የሚደወል ደውል ነው። ይህም ምሳሌ አለው። ትንሽ እህቴ ህይወት፣ የቤተ ክርስቲያን በር ሳይከፈት በፊት የሚደወል ደውል የተጋቡ ደውል ይባላል። ይህም የትንቢተ ነቢያት ምሳሌ ነው። ነቢያቶች ምዕመኑን ከአምልኮ ተጣዖት ወደ እግዚአብሔር እንደሰበሰቡት ሁሉ ደውሉን ድምፁ በማሰማት ምዕመኑን ወደ ቤተ ክርስቲያን እንዲሰበሰቡ ያደርጋል። ሁለተኛ፣ የቅዳሴ መግቢያ ደወል። ካህናቱ መስዋዕቱን አክብረው ከቤተልሔም ወደ መቅደስ ሲመለሱና ቅዳሴ ሲገቡ ይደወላል። ይህም ምሳሌ አለው። ይሄ ደውል ቅዱስ ገብርኤል ድንግል ማርያምን ወንድ ልጅ ትወልጃለች ብሎ ያበሰራት የእሱ ምሳሌ ነው። የሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ ደውሉ ቅዳሴ መገባቱን፣ መስዋዕት መሰዋቱን የሚናገር ሲሆን ቅዱስ ገብርኤልም ጌታ መወለዱን አበሰረ። በተጨማሪ መጥምቀ መለኮት ቅዱስ ዮሐንስ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ መጣ ብሎ የጮኸውን ስብከት ምሳሌ ነው። ዮሐንስ ወንጌል ምዕራፍ 1 ከቁጥር 29። ሶስተኛ፣ የወንጌል ደውል ነው። ወንጌል ከተነበበ በኋላ በቅዳሴ ሰዓት ዲያቆኑ ጽሑ ንዑስ ክርስቲያን ብሎ ሲያውጅ ይደወላል። ይህ የመጥምቀ ዮሐንስን፣ የሰባ ሁለቱ አርድእትን፣ የአስራ ሁለቱ ሐዋርያት ለቅሶ ምሳሌ ነው። መጥምቀ መለኮት ቅዱስ ዮሐንስ የንስሐ ትምህርት አስተምረዋል። የሉቃስ ወንጌል ምዕራፍ 3 ከቁጥር 31 ቅዱሳን ሐዋርያት ከዓለም ለይቶ የጠራቸው ለክርስቶስ አልቅሰዋል። ይሄ ደወል ሲደወል እነዚያን ያስታውሰናል፣ ስጋው ደግሞ የሚዘጋጅበት ስለሆነ። አረ ግን የመቼ አውቄ ይህንን ሁላ ተማሪ ቤት ብቻ መስሎኝም አይደል እንዴ? ገና አልጨረስንም ዳርሜ አዳምችን። አራተኛው የእግዚኦታ ደውል ነው። ካህኑና ምዕመኑ በቅዳሴ ሰዓት እየተቀባበሉ 41 ጊዜ እግዚኦ ሲሉ ይደወላል። ይህም የድንግል ማርያምና የቅዱስ ዮሐንስ በመስቀል ስር ሆነው ያለቀሱት የለቅሷቸው ምሳሌ ነው። የዮሐንስ ወንጌል ምዕራፍ 19 ቁጥር 25 ላይ እንደተጻፈው። አምስተኛ የድርገት ደውል ነው። የክርስቶስ ቅዱስ ስጋውና ክቡር ደሙ ለምዕመኑ ለማቀበል ከመቅደሱ ሲወጡ ይደወላል። ይህም ምሳሌ አለው። የዮሴፍና የኒቆዲሞስ ለቅሶ ምሳሌ ነው። ክርስቶስን በመቃብር ሊያኖሩ ሲወስዱት ያለቀሱት ለቅሶ ምሳሌ ነው። ክርስቶስ ግን አታልቅሱ እንጂ ብላችሁ ቅበሩኝ አላቸው። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ የማይሞት ከድንግል ማርያም የተወለደ አቤቱ ማረን። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ በዮርዳኖስ የተጠመቅ በመስቀል የተሰቀልክ አቤቱ ማረን። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ በሶስተኛውም ቀን ከሙታን ተለይቶ የተነሳው ወደ ሰማይ በክብር ያረገው በአባቱም ቀኝ የተቀመጠ ዳግመኛም በሙታንና በሕያዋን ላይ ለመፍረድ የምትመጣው አቤቱ ማረን በሉ አላቸው። ሌላው የሐዋርያት እና የአርድእት ትምህርት ምሳሌ ነው። ጸጋ መንፈስ ቅዱስ ከተቀበሉ በኋላ ዓለምን ዞሮ አስተምረው ሕዝቡን ከሞት ወደ ሕይወት እንዲመለሱ አድርገዋል። በእነሱ ትምህርት ህዝቡ እንደተመለሰ ሁሉ ስጋ ደሙን ተቀብለው ምዕመኑም የዘላለም ህይወት ያገኛሉ ማለት ነው። አረ ግን እናንተው ብዙ ጥቅም አለው እሳ ጉድ እኮ ነው አያለማወቅ። በተጨማሪ ሰው ከሞተ ለፍትሐት ካህናቱ እንዲሰበሰብ ይደወላል። በቤተ ክርስቲያናችንም ላይ አንዳንድ ችግር በደረሰ ጊዜ ምዕመኑ እንዲሰበሰብ ይደወላል። ደውል በቤተ ክርስቲያናችን ብዙ ጥቅም አለው። እግዚአብሔር ይስጣችሁ እህቶችም። እንዲያው እናንተ ስታወጉኝ እንቅልፌም ጠፋ። አሜን በሉ ተነሱ። የዳርሜ እንቅልፍ ስለሄደ ወጣ ብለን ዞር ዞር ብለን እንምጣ። በሉ ተነሱ። እሺ እህቴ ህይወት ልክ ነሽ። በሉ ተነሱ እንሂድ። ስላዳመጣችሁን በልዑል እግዚአብሔር ስም እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዓለመ ዓለም አሜን።